ከአማራ ብሔራዊ ንቅናቄ አብን የተሰጠ ጋዜጣዊ መግለጫ። የአማራ ብሔራዊ ንቅናቄ አብን ድርጅታዊ ህልውና ባገኘባቸው ባለፉት 2 አመታት የአማራ ህዝብ ወነተኛ ድምጽ በመሆን ህዝባችንን ከህልውና ስጋት ለመታደግ አንድነቱን ለማረጋጋትና ጥቅሞችን ለማስጠበቅ የተከታተለውን ንቅናቄ ጠንካራና የማይቀለበስ መሰረት በማስያዝ ረገድ የበኩሉን አስተዋጽኦ ሲያደርግ ቆይቷል። የአማራውን ማህበራዊ ፖለቲካዊና ምጣኔ ሀብታዊ ጥያቄዎች ከፍ አድርጎ በመያዝና ለነጻነት ለፍትህና ለእኩልነት የሚደረገውን ትግል በመምራት ህዝባዊ አመኔታን ለማትረፍ ችሏል። አብን ጠንካራ ኢትዮጵያዊ ሪ የሰነቀ ንቅናቄ በመሆኑ በአገራዊ የሽግግር ሂደት አውንታዊ ሚና ለመጫወት ከፍተኛ ጥረት አድርጓል። አማራው በታላቅ መስዋዕትነት ያስገኘው ለውጥ መስመሩን እንዳይስት በትግላችን የተንበረከኩ ጠላቶች መልሰው እንዳያንሰራሩ የፈነጠቀው የለውጥ ተስፋ እንዳይጨነግፍና ዳግም የሀገራችንና የህዝባችን ህልውና አደጋ ላይ እንዳይወድቅ ያላሰለሰ ትግል ሲያደርግ ቆይቷል። ይሁን እንጂ ጥረቶቻችን እንደሚጠበቀው ያህል ፍሬ ከማፍራት ይልቅ እየመከኑና የሀገራዊ የፖለቲካው ከጊዜ ጊዜ ተስፋ አስቆራጭ የሆነ መምጣቱን የሚጠቁሙ በርካታ ምልክቶችን አስተውለናል። ንቅናቄያችን በዚህ ረገድ በአማራ ህዝብና በኢትዮጵያ ላይ ያንዣበበውን ጽኑ አደጋ በሚያሳዩ 3 አበይት ጉዳዮች ላይ ያለውን አቋም በግልጽ ለማሳወቅ ይሻል። አንደኛ፣ በአማራ ህዝብ ላይ የሚፈጸሙ በደሎችና የዘር ጥቃቶችን በተመለከተ አብን በአገራችን በየትኛውም ክፍል በማናቸውም ኃይልና በየትኛውም ህዝብ ላይ የሚፈጸሙ የሽብርና የዘር ጥቃቶችን ያለማመንታት አውግዟል። የጋሞ ተወላጆች በቡራዩ በግፍ ሲጨፈጨፉ፣ የአዲስ አበባ ወጣቶች ታፍሰው ወደ ጦር ካምፕ ሲጋዙ፣ የጌዲዮ ወገኖቻችን ሰብአዊ እርዳታ ተነፍገው በረሃብ ሲረግፉ፣ ቤተ እምነቶች በእሳት ሲጋዩና አማኞች በጭካኔ ሲታረዱ ድምጻችንን ከፍ አድርገን ለኢትዮጵያ መንግስትና ህዝብ እንዲሁም ለዓለም ማህበረሰብ በማሰማት ዜጎች ከጥቃት እንዲጠበቁና ሰብአዊ መብቶቻቸው ተከብረው እንዲኖሩ ጥረት አድርገናል። በተለይ በኦሮሚያ ክልል በተደጋጋሚ የተከሰቱትን ማንነትና እምነት ተኮር የዘር ማጽዳት፣ የዘር ፍጅት፣ ሰብአዊ ወንጀሎችን ለመከላከልና ለማስቆም ሰፊና ያላሰለሰ ትግል አድርገናል። ዜጎች በአማራነታቸው ተመርጠው ቤታቸው ሲፈርስና ሲፈናቀሉ፣ የአማራ ተማሪዎች ከኦሮሚያ ክልል ዩኒቨርሲቲዎች በዘር ጥቃት ተገደው ሲለቁና እገታ ሲፈጸምባቸው፣ በኦሮሚያና በሌሎች ክልሎች በሚኖረው ህዝባችን ላይ የዘር ማጽዳትና ሰብአዊ ወንጀሎች ሲፈጸሙ ከመውገዝና ማዕከላዊና ክልላዊ መንግስታትን ጥቃቶችን በአስቸኳይ እንዲያስቆሙ ግፊት ከማድረግ ባለፈ አደጋውን አስቀድሞ መከላከልና ማስቀረት በሚቻልበት መንገድ ላይ ሰፊና የተቀናጁ ጥረቶችን ስናደርግ ቆይተናል። በዚህ ረገድ ንቅናቄያችን ካደረጋቸው በርካታ ጥረቶች መካከል ለአብነት በታህሳስ 2012 ዓ.ም በኦሮሚያ ክልል የሽብር ኃይሎች ማንነት ተኮርና በተለይም አማራውን ኢላማ ያደረጉ የዘር ጥቃቶች ሊፈጽሙ እንደሚችሉ ከሁኔታዎች ጥናት በመተንበይ ለማዕከላዊ መንግስት ልዩ ቅድመ ዝግጅት እንዲያደርግ በአካል ለሀገሪቱ ከፍተኛ መሪዎችና መሪዎች ከማስረዳት ባለፈ በመግለጫ ጭምር ባንክሮ ማሳሰቡ ይታወሳል። ከሰኔ 29 እስከ ሐምሌ 1 ቀን 2012 ዓ.ም በኦሮሚያ ክልል የተደረገው የዘር ማጥፋት መንግስት ተቀዳሚ የሆነውን ሰላምና ደህንነትን የማስከበር ኃላፊነቱን በአግባቡ ሊወጣ ባለመቻሉ የአርቲስት ሀጫሉ ሁንዴሳን ግድያ ሽፋን በማድረግ ጽንፈኛ ኃይሎች ጥምረት ፈጥረውና ተዘጋጅተው በኦሮሚያ ክልል በሚኖሩ በዋነኝነት በአማሮች ላይ በተጓዳኝም በኦርቶዶክስ እምነት ተከታዮች ላይ ከሰኔ 29 ሌሊት እስከ ሐምሌ 1 2012 ዓ.ም ድረስ በሽፋኑም ባስከተለው ሰብአዊና ቁሳዊ ውድመትም እስከዛሬ ከታዩት እጅግ ሰፊና አሰቃቂ የዘር ጥቃት ፈጽመዋል። አብን ይህን መረን የለቀቀ የዘር ማጥፋት ድርጊት በወቅቱ ከማውገዝ ባሻገር ጭፍጨፋው በተፈጸመባቸው አካባቢዎች የጥናት ቡድን ልኮ በደረሰው ሰብአዊና ቁሳዊ ጉዳት ላይ ዝርዝር መረጃዎችን በማሰባሰብና በማጠናቀር ሰነድ አዘጋጅቷል። ሰነዱ በአማርኛና በእንግሊዝኛ ቋንቋዎች ተዘጋጅቶ ለሚመለከታቸው የሀገር ውስጥና ዓለም አቀፍ አካላት በተለይም ለዲፕሎማቲክ ማህበረሰቡ፣ ለሰብአዊ መብት ተቋማትና ለአማራ አደረጃጀቶች እየተሰራጨ ሲሆን ንቅናቄያችን የዘር ፍጅቱ እውቅናና ትኩረት እንዲያገኝና ፍትህ እንዲረጋገጥ ቀጣይ እርምጃዎችን የሚወስድ ይሆናል። የጥፋቱ አድማስ ንቅናቄያችን ያደረገው ጥናት በወቅቱ በኦሮሚያ ክልል ከተፈጸመው ሰፊ የዘር ጥቃት ውስጥ በ6 ዞኖች በሚገኙ
በ26 ከተሞችና አካባቢዎች የደረሰውን ያካትታል። በምስራቅ ሸዋ ዞን ደብረዘይት፣ ናዝሬት፣ መተሐራ፣ ዝዋይ፣ አዳሚቱሉ፣ ቡልቡላ፣ መቂ ከተሞችን፣ በምዕራብ አርሲ ዞን ሻሸመኔ፣ አርሲ ነገሌ፣ አሳሳ፣ ዶዶላ ከተሞችን፣ በምስራቅ ሐረርጌ ዞን ሐረማያ፣ ባቱ፣ ኮምቦልቻ፣ ጉርሱም ከተሞችን፣ በሐረማያ ወረዳ ኦዳ በሊናና መልካ ገመቹ አካባቢዎችን፣ በጃርሶ ወረዳ አሌ ከተማን፣ ሚደጋቶላ ወረዳን፣ በባቢሌ ወረዳ የተለያዩ ስፍራዎችን፣ እንዲሁም ሐረሪ ክልል ሐረር ከተማን፣ በምዕራብ ሐረርጌ ዞን ጭሮ ወይም አሰበ ተፈሪ፣ ሜኢሶ፣ አሰቦት ከተሞችንና አካባቢዎችን፣ በምዕራብ ሸዋ ዞን በተለይም ሞሊሶ፣ በጅማ ዞን በጅማ ከተማ የደረሱትን የዘር ጥቃቶች ያካትታል። በጥቃቱ ከወደመው ሀብትና ንብረት መካከል 376 መኖሪያ ቤቶች፣ 111 ከብቶችና በርካታ የእርሻ ማሳዎች፣ የእህልና የሸቀጣሸቀጥ ክምችቶች፣ ከ300 በላይ ከአነስተኛ እስከ ከፍተኛ የንግድ ድርጅቶችና ህንፃዎች፣ 189 ሆቴሎችና ፔንሲዮኖች፣ 5 ትምህርት ቤቶች፣ 15 መድኃኒት ቤቶችና የሕክምና ተቋማት፣ 8 ባንኮችና የኢንሹራንስ ተቋማት፣ 117 የተለያዩ ተሽከርካሪዎች ተዘርፈዋል፣ ተሰብረዋል፣ ወይም በሳት ተቃጥለዋል። አብያተ ክርስቲያናት፣ የእምነት መገልገያዎችና ታሪካዊ ቅርሶች ሳይቀር የጥቃቱ ሰለባ ሆነዋል። በተፈጸመው እጅግ ከፍተኛ ጥቃት ከብዙ ቢሊዮን ብር የሚገመት ሀብትና ንብረት ወድሟል። አብን በተጨባጭ መረጃና ማስረጃ ባጠናቀረው ዘገባ ግኝት መሰረት ከሰኔ 29 እስከ ሐምሌ 1 2012 ዓ.ም ድረስ በኦሮሚያ ክልል የተፈጸመው ጥቃት ዓለም አቀፍ የዘር ማጥፋት መስፈርቶችን የሚያሟላና የማያሻማ የዘር ማጥፋት ድርጊት መሆኑን ያምናል። ጥቃቱ በዘርና በእምነት ላይ የተመሰረተ በመሆኑ ነፍጠኛና የነፍጠኛ ሃይማኖት በሚል የዘር ፍጅት መለያ በዋነኝነት በተጠቀሱት ዞኖች የሚኖሩትን በሚሊዮን የሚቆጠሩ አማሮችን ኢላማ ያደረገ ነው። ሙስሊም አማሮችም የጥቃቱ ሰለባ ሆነዋል። የኦርቶዶክስ ሃይማኖት ተከታይ ኦሮሞዎችና ሌሎችም ኢትዮጵያውያን ለጥቃት ተዳርገዋል። በዚህ የዘር ማጥፋት ጥቃት ከ200 በላይ አማሮች በአሰቃቂ ሁኔታ በሜንጫ በዱላና በድንጋይ የተጨፈጨፉ ሕይወታቸው አልፏል። በብዙ ሺህ የሚቆጠሩ የጥቃቱ ሰለባዎች ከቀላል እስከ ጽኑ አካላዊ ጉዳት ደርሶባቸዋል። በጥቃቱ ከ20 ሺህ የሚበልጡ ወገኖችም አስቸኳይ የዕለት እርዳታ ፈላጊ ሆነው ዛሬም ድረስ ሜዳ ላይ ተጥለዋል። የአማሮች ሀብትና ንብረቶች እየተመረጡ በመውደማቸው ጥቃቱ በተፈጸመባቸው አካባቢዎች የሚኖሩ በሚሊዮን የሚቆጠሩ ዜጎች ሆን ተብለው የህይወት ዋስትና እንዲያጡ ተደርገዋል። ችግሩ በእነዚህ አካባቢዎች ብቻ የሚወሰን ሳይሆን በመላው ኦሮሚያ የሚኖሩ ወደ 15 ሚሊዮን የሚጠጉ አማሮችና ኦርቶዶክስ አማኞችን ለከፍተኛ የህልውና ስጋትና ስነ ልቦናዊ ጉዳት ዳርጓቸዋል። የጥፋቱ ተዋንያን በሁሉም አካባቢዎች ጥቃቱን በተቀናጀ ሁኔታ በመምራት በማስተባበርና በመፈጸም በርካታ የህብረተሰብ ክፍሎች ተሳትፈዋል። በተለይ በኦሮሞ ጽንፈኛ የፖለቲካ ቡድኖች፣ ድርጅቶችና ታዋቂ ግለሰቦች ሳይቀር ቄሮ በሚል ስም የተደራጁ ወጣቶች ዋነኛ የጥቃት ኃይሎች ነበሩ። እነዚህ ቡድኖች ከአንዱ ከተማ ወደ ሌላው አቅራቢያ ከተማ ወይም ከገጠር ቀበሌዎች ወደ ከተማ እየተሰማሩ የሚያጠቁ በከተማው የሚገኝ ኢላማ የተደረጉ ሰዎችን፣ ቤቶችና ንብረቶችን ዝርዝር የያዙ ጠቋሚዎችን በቅንጅት ይዘው ሲንቀሳቀሱ ነበር። ለንብረቶቹ ማቃጠያ ቤንዚንና መሰል ግብዓቶችንም የሚያቀርቡ ነበሩ። በተለያዩ ደረጃዎች ያሉ የመንግስት ኃላፊዎች፣ የክልል የጸጥታ መዋቅር አመራሮችና አባላት በቀጥታም ይሁን በተዘዋዋሪ በጥቃቱ ከመሳተፋቸውም በላይ ጭፍጨፋውን ለማስቆም ፍላጎት አጥተው ቆመው መመልከታቸውንም ከፍጅቱ የተረፉ እማኞች አስረድተዋል። የፌዴራል መከላከያ ሰራዊት አመራሮችም እንደ ሻሸመኔና አርሲ ነገሌ ባሉ አካባቢዎች ለቀረበላቸው የደረሱልን ጥያቄ ከበላይ ትዕዛዝ አልተሰጠንም በሚል ለእርዳታ አልተገኙም። የዘር ፍጅቱን ተከትሎ የኦሮሚያ ክልልም ሆነ የፌዴራል መንግስት ወንጀሉን በስሙ በመጥራት ወንጀለኞችን ለሕግ ከማቅረብ ይልቅ ድርጊቱን ተራ ግጭት በማስመሰል ወደ ማስተባበል ገብተዋል። ከዘር ፍጅቱ የተረፉ ተጠቂ ወገኖችንም በተገቢ ሁኔታ በመቋቋም ረገድ
ዳተኝነት ይስተዋላል። ይህን በተመለከተ ያብን አቋም በአጠቃላይ አብን በጥናቱ ባደረጋገጠው መሰረት በኦሮሚያ ክልል የተደረገው የዘር ማጥፋት ተገቢውን ትኩረት ያለማግኘቱና ችግሩን ባጭር ጊዜ የሚሆን በዘለቄታ ለመፍታት የሚታየው ዳተኝነት ፓርቲያችንን ክፉኛ ያሳስበዋል። ስለሆነም አንድ የተፈጸመው ወንጀል የዘር ማጥፋት መሆኑ ታምኖበት በስሙ እንዲጠራና ለተፈጸመው ወንጀልም ይፋዊ ይቅርታ እንዲጠየቅ፣ ሁለት መንግስት የተፈጸመው የዘር ፍጅት የሚያጣራና የሚመረምር ልዩ የምርመራ ኮሚሽንና አቃቤ ሕግ ጽሕፈት ቤት እንዲያቋቁምና ወንጀለኞችም የሚዳኙበት ልዩ ችሎት እንዲሰየም፣ ሶስት መንግስት በንጹሃን ዜጎች ላይ የተፈጸመውን አሰቃቂ ወንጀል የሚዘክር ቋሚ መታሰቢያ እንዲያቆም፣ አራት ችግሩን በዘለቄታ ለመፍታት በክልሉ በሚኖሩና የተለያዩ ማህበረሰቦችና ህዝቦች መካከል የእርቅና የመግባባት ስራዎች እንዲጀመሩ፣ አምስት የኦሮሚያ ክልልም በክልሉ ለሚኖሩ ኦሮሞ ያልሆኑ ማህበረሰቦችና ህዝቦች ሰብአዊና ህገ መንግስታዊ መብቶቻቸው የሚከበሩበት ዋስትና እንዲሰጥ፣ ስድስት መንግስት የዘር ፍጅቱን በመዘገባቸው ምክንያት ያሰራቸውን የአስራት ሚዲያ ጋዜጠኞች ያለምንም ቅድመ ሁኔታ በአስቸኳይ እንዲለቅ አብን ይጠይቃል። ሁለተኛ በአዲስ አበባ የሚፈጸሙ ወንጀሎችንና ብክነቶችን በተመለከተ ፓርቲያችን አብን በአዲስ አበባ ከተማ አስተዳደርና በፌዴራል መንግስት በከተማ ውስጥ የሚፈጸሙትን ወንጀሎች፣ ሙስናና ብክነቶችን የሚመረምር ቡድን በማቋቋም ሰፊ ጥናት እያካሄደ ይገኛል። ከዚሁ ጥናት የተገኘ መረጃን መሰረት በማድረግ በከተማዋ ከፍተኛ ህገወጥ የመሬት ወረራ፣ ተቋማትን በአንድ ብሔር ተወላጆች የመሙላት ህገወጥ የመታወቂያ እደላና በርካታ ተያያዥ ወንጀሎች እንደተፈጸሙ አረጋግጧል። ይህም በተለይ ከሰኔ 2011 ወዲህ እጅግ እየተባባሰ እንደነበር ተገንዝቧል። ህገወጥ ወረራ፣ ሰፈራና ማፈናቀልን በተመለከተ የአዲስ አበባ ነዋሪዎች በአንጡራ ሀብታቸው ያቆሙት ጎጆአቸውና ድርጅቶቻቸው ያለ ርኅራኄና ያለ ህግ አግባብ የሚፈርሱባትና ዜጎች ሜዳ ላይ የሚወረወሩበት፣ ከፊሎቹ ደግሞ በዘርና በፖለቲካ ወገንተኝነትና በጥቅም ትስስር በገፍ መሬት የሚቸራቸው፣ የከተማዋ ነዋሪ ከዕለት ጉርሱ ቀንሶ የገነባው የጋራ መኖሪያ ቤት በልዩ መብት የሚታደላቸው ከተማ ሆናለች። አብን በከተማዋ የሚፈጸሙትን ህገወጥነቶች ከማውገዝና በተለያዩ መድረኮች እና መገናኛ ብዙሃን አማካኝነት ከማጋለጥ ባሻገር አቅም በፈቀደ መጠን የሰብአዊ እርዳታዎችን በማቅረብ ኢትዮጵያውያን ወገኖችን ለመታደግ ጥረት አድርጓል። መላው ህዝባችን በተለይም ለህዝብና ለሀገር ጥቅሞች፣ መብቶችና ፍላጎቶች ቆመናል የሚሉ የፖለቲካ ኃይሎች ከንቅናቄያችን አገርን የማዳን ታሪካዊ ጥሪ ጎን እንዲቆሙ ወትውተናል። ከዚህም ባለፈ ንቅናቄያችን ጉዳዩን ትኩረት ሰጥቶ በማጥናት ለሀገሪቱ ከፍተኛ የመንግስት አካላት በተደጋጋሚ አቤት ብሏል። ታህሳስ 2 ቀን 2011 ዓ.ም በብሔራዊ ቤተ መንግስት በመገኘት ጉዳዩ በቀጥታ ከሚመለከታቸው ጠቅላይ ሚኒስትር አብይ አህመድ ጋር እስከ መወያየት ደርሷል። በወቅቱም ጠቅላይ ሚኒስትሩ ችግሮች መኖራቸውን በማመን አስቸኳይ መፍትሄ እንደሚበጅላቸው ቃል ቢገቡም አንዳችም ሳይደረግ አሁን ካለንበት ሁኔታ ላይ ተደርሷል። ስለዚህም አብን ይህን እጅግ አሳሳቢ ጉዳይ በአስቸኳይ መፍትሄ ካላገኘ ጽኑ ብሔራዊ ቀውስ የሚፈጥር በመሆኑ አዲስ አበባ ላይ የተፈጸመውን ሁሉን አቀፍ ወረራ በተመለከተ የተፎካካሪ የፖለቲካ ፓርቲዎችን ጨምሮ ሌሎች የሚመለከታቸውን ባለድርሻ አካላት ያካተተ አንድ አጣሪ ኮሚቴ እንዲቋቋም፣ ባለፉት 2 ዓመታት የነበረውን የመሬት አስተዳደርና ማስተላለፍ፣ የመታወቂያ አሰጣጥ፣ የቅጥርና ዝውውር እንዲሁም ሌሎች ተያያዥ ጉዳዮችን እንዲያጣራ ኦዲት እንዲያደርግ፣ ሐምሮሃ በኦዲት ግኝቱ በሚመጣው መሰረት ጥፋተኛ ሆኖ የሚገኙ ሁሉም አካላት ለፍትህ እንዲቀርቡ፣ መ በኦዲት ግኝቱ ለተለዩ ጉድለቶች አጣሪ ኮሚቴው በሚያቀርበው ምክረ ሐሳብ መሰረት የማስተካከያ እርምጃ እንዲወሰድ፣ እንዲሁም ሰ ምርጫ ተካሂዶ ቅቡልነት ያለው ህጋዊ የከተማ አስተዳደር ምክር ቤትና ካቢኔ እስኪዋቀር ድረስ አሁን ያለው የሽግግር አስተዳደር ዘላቂ ውጤት ሊኖራቸው ከሚችሉ ውሳኔዎች እንዲታቀብ አብን ጥሪውን ያቀርባል። ሜጋ ፕሮጀክቶችን በተመለከተ ፓርቲያችን የአማራ ብሔራዊ ንቅናቄ
በጠቅላይ ሚኒስትር ጽፈት ቤትና በከተማ አስተዳደሩን በኩል የሚሰሩ ዋና ዋና 15 ሜጋ ፕሮጀክቶችን ሁኔታ በንቃት በመከታተል ስለ ፕሮጀክቶቹ ግልጽ መረጃዎችን ሲያሰባስብ ቆይቷል። በዚህም መሰረት በጀታቸው የታወቁ ፕሮጀክቶች የገንዘብ መጠን በአጠቃላይ 5.737 ቢሊዮን ዶላር በወቅታዊ ምንዛሬ ከ212 ቢሊዮን ብር በላይ እና ተጨማሪ 59.2 ቢሊዮን ብር በድምሩ ወደ 271 ቢሊዮን ብር የሚጠጋ እንደሆነ ተረድቷል። በጀታቸው ካልታወቁ ጋር ሲደመር የገንዘብ መጠኑ እጅግ ከፍተኛ መሆኑ አያጠራጥርም። አዲስ አበባ ተመራጭ የቱሪዝም መዳረሻ ከተማ እንድትሆን የሚደረገውን መንግስታዊ እንቅስቃሴ በመርህ ደረጃ አብን ይደግፋል። ይሁንና የሜጋ ፕሮጀክቶቹ እጅግ የተጋነነ ወጪ የሚወጡባቸው በመሆናቸው ይኸው ከፍተኛ በጀት አገራችን በብድርና እርዳታ የምታገኘው በመሆኑ አንዳንዶቹ ፕሮጀክቶች አገራችን አሁን ካለችበት ሁኔታ አንፃር የቅደም ተከተል ችግር ያለባቸው በመሆናቸው ካዋጭነት ባለድርሻዎችን ከመሳተፍ ከዲዛይንና ግንባታ አካሄድ ከብክነትና ሙስናን ከመስቀረት በግልጽ ጨረታ የግንባታ ኮንትራክተሮችን ከመለየት እንዲሁም በየጊዜው ስለ ፕሮጀክቶቹ ለህዝብ ግልጽ መረጃ ከመስጠት አንፃር ክፍተቶች ያሉባቸው መሆናቸውን አብን ያምናል። መንግስት ይህን ያህል ከፍተኛ መጠን ያለው ገንዘብ ግልጽነት ባልተሞላበትና የቅድሚያ የሚሰጣቸውን አንገብጋቢ ጉዳዮች ባላስቀመጠ መልኩ መዋሉ ፓርቲያችንን ክፉኛ ያሳስበዋል። ስለሆነም መንግስት ስለ ፕሮጀክቶቹ ለህዝብ ግልጽ ማብራሪያ እንዲሰጥ፣ በኮሮና ወረርሽኝ ምክንያት የሀገራችን ኢኮኖሚ ክፉኛ እየተደቆሰ በመሆኑ ቀውሱ አገርን ለከፍ አደጋ የሚዳርግ ማህበራዊ ቀውስ ከማደጉ በፊት አስፈላጊ የኢኮኖሚ ድጋፍ ማዕቀፎችን ቀርጾ ወደ ስራ እንዲገባ፣ አምሮሃ የተጋነኑና አንገብጋቢ ያልሆኑ ሜጋ ፕሮጀክቶችን በማጠፍ በጀቱን የነፍስ አድን እርዳታ ለሚፈልጉ 18 ሚሊዮን ለሚጠጉ ዜጎች እንዲያውለው፣ በሀገራችን ያለው የስራ አጥነት ባስከፊ ሁኔታ ላይ መገኘቱን በማጤን መንግስት ጊዜውንና አቅሙን ለወጣቶች ስራ እድል ፈጠራና ለኢኮኖሚ ሽግግር እንዲያውል አብን ጥሪውን ያቀርባል። ሶስተኛ፣ ብሔራዊ ውይይትና መግባባትን በተመለከተ አብን የሀገራችን የፖለቲካ ቀውስ በምርጫ ብቻ እልባት ያገኛል የሚል አቋም የለው። ስለዚህም ከምርጫ በፊት እንደ ሀገር መደማመጥ፣ መከባበርና መተማመን እንዲቻልና አሁን የተፈጠረው የሽግግር ጊዜም እንዳለፉት ዘመናት እድሎች እንዳይከሽ ሁሉን አቀፍ ሀገራዊ የሰለጠነ ውይይት፣ ምክክርና ድርድር እንዲዘጋጅ፣ ለዚህም ግልጽ ማዕቀፍ እንዲኖርና ሁሉንም ባለድርሻ አካላት ያሳተፈ የብሔራዊ ውይይት መድረክ እንዲከፈት ወትውቷል። መንግስት ለእውነተኛ የፖለቲካ ድርድርና ብሔራዊ መግባባት ዳተኝነት በማሳየቱ ምክንያት ጽንፈኛ ኃይሎች አገር አፍራሽ ድርጊቶቻቸውን በማናለብኝነት እንዲቀጥሉ እድል ሰጥቷቸዋል። በዚህ ረገድ ትህነግ የሚዘጋጅበት ህገወጥ ምርጫ በወረራ በተያያዙ የአማራ መሬቶች በወልቃይት፣ ጠገዴ፣ ጠለምትና ራያ የሚኖረው ህዝባችን ላይ የሚያደርሰውን ጽኑ አፈናና ግፍ መንግስት እንዲያስቆም በተደጋጋሚ ጊዜ ጥሪ አቅርበናል። የፌዴሬሽን ምክር ቤት ዘግይቶም ቢሆን የወሰነውን ውሳኔ የፌዴራል መንግስቱ በአስቸኳይ ተግባራዊ እንዲያደርግና ትህነግ በህገወጥ ምርጫ በወልቃይትና ራያ ህዝባችን ላይ የሚያደርሰውን ሰብአዊ ቀውስ እንዲያስቆም አብን ዛሬም ጥሪውን ያቀርባል። በተጨማሪም አገርን ወደ ዲሞክራሲ ለማሻገር ሁሉም ባለድርሻ አካላት የማይተካ ሚና እንዳላቸው በማመን መላው የፖለቲካ ኃይሎች የሀገራችን አደገኛ ወቅታዊ ሁኔታ ባጤነ መልኩ በኃላፊነት እንዲንቀሳቀሱ፣ ለመንግስት በውል የታወቀና የታቀደ ሁሉን አቀፍ ብሔራዊ ውይይት ምክክርና ድርድር የማስተባበርና የማመቻቸት ኃላፊነቱን እንዲወጣ፣ አምሮሃ ሁሉም ዜጎች በተለይም ሲቪክ አደረጃጀቶች፣ የሚዲያ ተቋማት፣ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ወጣቶችና ሴቶች እንዲሁም ባለሀብቶች ለሚደረገው ብሔራዊ ውይይት ምክክርና ድርድር ውጤታማነት የየድርሻቸውን አስተዋጽኦ እንዲኖራቸው፣ በመጨረሻም የዓለም አቀፉ ማህበረሰብ የዚህን የሁሉን አቀፍ ብሔራዊ ውይይት ምክክርና ድርድር ሂደት እንዲደግፍና መንግስት የሚጠበቅበትን ኃላፊነት እንዲወጣም ጫና እንዲፈጥር
የአማራ ብሔራዊ ንቅናቄ ታሪካዊ ጥሪውን ያስተላልፋል። አመሰግናለሁ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ